የሰይጣኑ ማህበር ዛሬ ደረሰበትን ደረጃ ለመድረስና ዓለምን ለመቆጣጠር የተጠቀመባቸው ሁለት አስገራሚ መንገዶች። ውድና የተከበራችሁ የቃለ ሕይወት ሚዲያ ተከታታዮችና የሰይጣን ተቃዋሚዎች፣ የሰይጣን ጠላቶች፣ ጨለማውን ለመቃወምና ምስጢራቸውን ለማወቅ ወደዚህ ቻናል ስለመጣችሁ ደስታችንን እየገለጽን እንደተለመደው ዛሬም በአዲስ ቪዲዮ ተገናኝተናል። የዛሬ ቪዲዮአችን ላይ የምናየው የጨለማ ማህበር ወይም ዳርክ ሶሳይቲዎች ዓለማችንን በእጃችሁ ስር ለማስገባት እስከ ዛሬው ድረስ ሲጠቀምባቸው የነበረው ሁለት መንገዶችን አብረን የምናይ ይሆናል። ፕሮግራሜን ከመጀመሪያ በፊት ግን እንደተለመደው አንድ ነገር ነግራችኋለሁ። ይህ ቻናል ሰይጣን በዛ ዓለም ላይ እየሰራችሁ ያለው ምስጢራዊ የሆነና ድብቅ የሆኑ ስራዎችን ለተመልካቾቻችን በየሁለት ቀኑ እናደርሳለን። ዓላማችን አንድና አንድ ብቻ ነው። ይህም ሰይጣን በሀገራችን ኢትዮጵያና በአህጉራችን አፍሪካ ያቀደውን የጥፋትን ድግስና ለሰራ ያሰባቸውን ስራዎችን ለእናንተ ልናጋለጥ በዚህ ቻናል ብቅ ብለናል። ወደዚህ ቻናል ለመጀመሪያ ጊዜ የመጣችሁት ቃለ ሕይወት ሚዲያ ይባላል። ሰብስክራይብ በማድረግ ኖቲፊኬሽንም ኦል በማድረግ ቤተሰብ መሆን ትችላላችሁ። ቪዲዮ ደግሞ እንደሚመቻችሁ ስለማልጠራጠር ላይክ በማድረግ ጀምሩ። ስለዚህ ማህበር አመጣጥና አመሰራረት ከዚህ ቀደም ብዬ ቪዲዮ ሰርቼላችሁ ነበር። የዚህ ጨለማ ማህበር አመጣጣችሁን ማወቅ የምትፈልጉ ከሆነ በዲስክሪፕሽን ቦክስ ውስጥ የሚያስቀምጠላችሁ ይሆናል። የጨለማ ማህበር የሰይጣን አምላኪዎች በዛሬው ዕለት ትላንት እና ከትላንት ወዲያ የጨለማ ማህበር ሰይጣን አምላኪዎች ሁላችንም ከምናስበው በላይ የምንኖርባትን ዓለም ተቆጣጥሯል። እንደዚህ የምላችሁ ዝም ብዬ የለቃቀምኩት ወሬ ሳይሆን በመረጃና በማስረጃ የተደገፈን ፕሮግራም ለእናንተ ልናቀርብላችሁ በዛሬው ዕለት ብቅ ብለናል። የጨለማው ማህበር ከዓለማችን አልፎ ተርፎ ወደ ሀገራችንም በመግባት የተለያዩ ስራዎችን እየሰራ ትውልድን እያዳከመ ይገኛል። ይህንኑም ያላወቀ ህዝባችን ከተኛበት እንቅልፉ እንዲነቃ ሁላችንም የቻልኑን ያህል ለአንቀላፋ ትውልድ የድርሻችንን እንድንወጣ እያሳሰብን ይህ የኢሉሚናቲ ማህበር ዛሬ የደረሰበትን ደረጃ እንዴት እንደደረሰ አብረን የምናይ ይሆናል። አንደኛ፣ ከሙዚቃው ኢንዱስትሪ በስተጀርባ። ይህ የጨለመው የኢሉሚናቲ ማህበር ከሙዚቃው ኢንዱስትሪ በስተጀርባ ለብዙ ዓመታት ከኋላችሁ ቆሞ ሲሰራና ትውልድን በወጥመዳቸው እየጠመደ ቆይቶ ዛሬ በደረሰበት ደረጃ ላይ ለመድረስ ችሏል። እንደዚህ በማለት አንዳንዶቻችሁ ላይ አንዳንድ ጥያቄዎች ሊሰማባችሁ ይችላል። ለምሳሌ በሀገራችን በኢትዮጵያ ውስጥ የምንሰማቸው ዘፈኖች በስተጀርባ ይህ ማህበር አሊያም ሰይጣን ሊኖር ይሆን የሚል ጥርጣሬና ጥያቄ በውስጣችሁ ሊሰማ ይችላል። ይህ ሰይጣን ከሙዚቃው ኢንዱስትሪ በስተጀርባ አለ ስላችሁ በሁሉም ሙዚቃ ኢንዱስትሪ ሳይሆን እነርሱ ባቀዱና በተመቻቸው መንገድ በመግባት የህዝብን አይምሮና የህዝብን ቀልብ ለመሳብ እነርሱ በመረጡት አማራጭ መካከል የተገኙን ሀገርና የወደዱትን ሰው በመጥመድ ወደዚህ ጨለማ ስራቸው ያስገቡና በዚህ ሰው አማካኝነት የራሳቸውን ግጥምና የራሳቸውን ዜማ በመስጠት ይህ ሰውዬ አሊያም ይህ ግለሰብ ለእነርሱ ስራ ይቆይና አይምሮውን ስጋውንና ነፍሱን ለእነርሱ ይሸጥና በምትኩ ደግሞ ደስታ የማይገኝበትን ገንዘብ ይቀበልና በወሰደው በሞት ኃላፊነት ስራቸውን ለመስራት ይገደዳል። ከዛ በኋላ እነርሱ በሚሰጡት ግጥምና ዜማ እየዘፈነ የዓለምን ህዝብ በዘፈኖቻቸውና በሙዚቃ ክሊፖቻቸው እየሳበ ከእነርሱ ጋር ለማመሳሰል ወደዚህ ማህበር እንዲሳቡና ከህሊናቸው እንዲርቁ ያደርጋል። አብዛኛውን ጊዜ እንደዘነ ስራ በመስራት የሚታወቁት የምዕራባውያን ራፐሮችና ድምፃውያን በዚህ ማህበር እንደተዘፈቁና ለብዙ ዘመናት ይህን ስራ ሲስብሩ ቆይቶ ተመጨረሻው ግን ይህ የጨለማው ስራ ሲሰለቻቸው ከማህበሩ ለመውጣት የሞከሩ ሞተው መውጣት እንደማይቻል ደግሞ የተረዱት የእነርሱን የማህበራቸውን ምስጢር በማጋለጥ ህይወታቸውን አደጋ ላይ የከተቱ ለዘላለም እየተሰቃዩ ይኖራሉ። ሁላችንም አዲስ በመጣ ዘፈን ከመዘለላችንና ከመጨፈራችን በፊት የዘፈኑን ግጥምና የዘፈኑን ዓላማ መረዳት መቻል ያስፈልገናል። እንደዚህ የምላችሁ የምዕራባውያን ዘመን በአንዳንዶቻችን ላይ በውስጣችን አድሮ ፍሬን እያፈራ ይገኛል። ለምሳሌ በሀገራችን ኢትዮጵያ ለምዕራባውያን ዘፋኞች በየቀኑና በየዕለቱ ስራዎቻቸውን፣ እንቅስቃሴዎቻቸውን እያጠኑ እነርሱን ለመምሰል የሚሞክሩ ብዙ ትውልዶች በኢትዮጵያም ውስጥ መፈጠር ጀምሯል። ለምሳሌ ሞቶ ለተባለው ስለ ኤክስቴንታሲዮን ብናነሳ ከዚህ ሰውዬ ፍቅር የያዛቸው ብዙ ወንድና ሴቶ እርሱ ለመምሰል አለባበስ አላም ደግሞ እርሱ ለመምሰል ንቅሳቶችን በመነቀስ የእርሱን ተግባሮችን እየተገበሩ ይገኛሉ። ከምዕራባውያን አልፎም ተርፎም ወደ አገራችን ስንመለስ ደግሞ በሰሞኑን እየተወሩ ያሉ ወሬዎችን ሰምታችሁ ይሆናል። ለማንኛውም ማለት የተፈለግነውን በአጭሩ ብነግራችሁ በሀገራችን ኢትዮጵያ አንዳንድ ድምፃውያን ከዚህ ማህበር ጋር እጅ እንዳላቸው እነማረጋገጫም ጭምር ሌላ ቪዲዮ እንሰራላችኋለን። ሰይጣን ዛሬ የደረሰበትን ደረጃ ለመድረስ
ከተጠቀመባቸው መንገዶች አንዱ የሙዚቃው ኢንዱስትሪ የዝጓና በቃለን ወደ ቀጣዩ እንሂድ። ሁለተኛ የፊልም ኢንዱስትሪ። ብዙዎቻችን ፊልምን ለመዝናናት ዓለም ደሞ ለመደሰት እናያቻለን። ነገር ግን አውነታው ከዚህ የላቀና ከዚህ የባሰ ነው። እንደዚህ ሊለፈለኩት ይሄ ማይበር ዓለም የሰይጣን ተላላኪዎች ይህንን ኢንዱስትሪ የሚጠቀሙት አንድና አንድ ነገር አለ። ይህም ወደፊት እነሱ የሚፈጥሩትን ዓለም ያቀዱትን ነገር ለማሳየት ዓለም ትውልዱ እንዲረዳም ፈልጉት በፊልማቸው ሰርቶ ትውልድን ለማተውልድን በወጥመዳቸው ለመጥመድ እስከ ዛሬ ሹር ጉድ ይያሉ ዛሬን ደርሷል። ለምሳሌ እስከ ዛሬ ከተሰሩት ፊልሞች በእኑ ዓለም ላይ ተፈጥሮና ሆኖ ያየናቸው ብዙ ነገሮች አሉ። ነገር ግን ይህ ትውልድ ይህን ሊያስተውል አልቻለም። ምክንያቱም እነርሱ ወይም ጨለማውያን ትውልድን ካደነዘዙት ሰንብተዋል። ለምሳሌ ብዙዎቻችን የምናውቀው ዓለም ኢሉሚናቲ ሾው የተባለ የምጠራው መላው ዓለም የሚያውቀው ዘ ሲምፕሰንስ የሚለው ፊልም ሁላችንም በልጅነታችን እያየን ያደግነው ፊልም ይሆናል። ነገር ግን ሁላችሁም ከተረዳችሁት ዓለም ካወቃችሁ ከዚህ ፊልም በስተጀርባ ያለው ሰይጣን በዛ ዓለም ላይ ሊፈጠር ያለውን ዓለም እነርሱ ሊፈጥሩ ያሰቡትን በዚህ ፊልም ከዛሬ 10 ዓመት በፊት ሲያሳዩንና ሲያስረዱን ቆይቷል። በዛሬው ዕለት ግን እኛ በእንኖረው በዚህ ኡኑ ዓለም ላይ ያነ በፊልሙ ላይ ያሳዩት ዓለም ያቀዱትን በኡኑ ዓለም ላይ ፈጥሮና ፈጽሞ በአይናችን አይተናል። ከዚህ በፊትም ከዚህ በኋላም የሚመጡ ፊልሞች የራሳቸው ተልኮና የራሳቸውን ሐሳብ እንዳላችሁ ሁላችሁም እንድትረዱ ፈልጋለሁ። ለምሳሌ ሁላችንም ዘንድ የማናምነውና አይሆንም ብለን የምናስባቸው ብዙ ነገሮች በዛ ዓለም ላይ ሆኖ ታይቷል። ፊልም ኢንዱስትሪ ፕሮዳክሽን ዓለም የፊልም ኢንዱስትሪ ትንቢያዎች ዓለም የፊልም ኢንዱስትሪ ትንቢያዎች ከመባሉት ውስጥ ከዚህ በኋላ የመጣል ተብሎ የሚታሰበው ዓለም ኢሉሚናቲዎች ካቀዱትና ካሰቡት በፊልማቸው ለኛ ያሳውቁ መሃል የዞምቢው አፖካሊፕስ ዓለም ደግሞ የዞምቢው ወረርሽኝ ወደፊት ለመጣ ይችላል ግምቶች በሲሪያ ተንታኞች እየወጡ ይገኛሉ። እንደዚህ የምላችሁ ዝም ብዬ ሳይሆን በፊልማቸው እስከ ዛሬ ስነግሩን ቆይቷል። ዘ ሲምፕሰን የሚለው ፊልም ላይ ስለ ዞምቢ አፖካሊፕስ ዓለም ደግሞ ስለ ዞምቢ ቫይረስ ተናግሮ አሳውቆናል። ዓለም ደግሞ ሁላችን የምናውቀውና ብዙ ተወዳጅነትን ማትረፈቻለው የዞምቢው ፊልም ዘ ዎኪንግ ዴድ የምለው ከዚህ በስተጀርባ ያለው እውነታ ወደፊት የሚመጣውን የዓለምን ውዝግብን ለማሳወቅ ይህን ኢንዱስትሪ በመጠቀም መላው ዓለም ስራቸውን እንዲያውቅና እነርሱን መፍራትና ለእነርሱን መገዛት እንዲችል ይህንን ነገር ሲሰሩና ሲያስቡ ቆይቷል። አሁን የአገሬ ልጆች ሁላችሁም እንድትሰሙ ፈልጎ ነገር ቢኖር ይህ ማይበር እኛ ካሰብነውና እኛ ከገመትነው በላይ አድጎ ስራውን እየሰራ ይገኛል። አሁን ተኝቶ ያለው ህዝብ ይንቃና ይህን ትውልድ ይህንን እውነታ በማሳወቅ ሁላችንም የድርሻችን እንድንወጣ ከጠየቅን የዛሬ ፕሮግራማችን በስተመጨረሻ የምናሳያችሁን ሁለት ቪዲዮዎችን በመመልከት ከዚህ የባሰ የሰይጣን ዓላማና የሰይጣን እቅዶችን መመልከት ትችላላችሁ። ከዚህ በስተጀርባ ዓለም ደግሞ ከዚህ ቪዲዮ መጨረሻ ላይ የሚያስቀምጥላችሁ ሁለት ቪዲዮዎች በኢንዲስክሪን ላይ ታገኛላችሁ። እነርሱን አንዱን መርጦ በመንካት ሌላውን ያቀዱትን እቅድ መመልከት ይችላሉ። ቪዲዮን ከመጨረስ በፊት ግን ለእናንተ ሁሉም እንደምነግራችሁ ዛሬ የምነግራችሁ ነገር አለ። ሁላችንም ከቻልን ይህንን አደራ እንወጣ። ይህንን ትውልድ ከቻልን እውነታውን ለማሳወቅና እውነታውን ለማስጠበቅ እንሞክር። መጀመሪያ ቪዲዮን ላይክ ማድረግ እንዳትረሱ። የቪዲዮ ላይክ የሚጠቅመን ይህ ቪዲዮ ከ300 አሊያም ከ400 በላይ ላይክ አለው ዩቲዩብ ቪዲዮን ለብዙ ሰው ሪኮመንድ ስለሚያደርግ ብዙ ትውልዶችን ሊመለከቱ ስለሚችሉ ይህንን እውነታ እንዲረዱ የድርሻችሁን ተወጡ። አሊያም ደግሞ ይህን ቪዲዮ ሼር በማድረግ ብዙ ሰዎች ሰብስክራይብ በማድረግ የሰይጣንን ጠላት በሀገራችን ኢትዮጵያ ማብዛት እንችላለን። ሁሌም እንደምንለው ከእነርሱ ጋር ካለው ይልቅ ከእኛ ጋር ያለ ይበልጣል። የሰይጣን ተቃዋሚ ይሁኑ። ቃለ ሕይወት ሚዲያ በስተመጨረሻ ያለውን ቪዲዮ መርጣችሁ ተመልከቱ። አመሰግናለሁ። መልካም ቀን ይሁንላችሁ።